ዶክተር ዘኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው። ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱሁ። ዶክተር ዘኔ ቲዩብ አባላችን አጭር መልእክት ነሽ። ኢንሻአላህ በአላህ ፍቃድ ዛሬ ላይቭ ስለምንገባ እናንድ ጉዳዮችን በሰፊው እናነሳለን ይያስባሉ። ስለዚህም ስለሌላ ጉዳይ ፋሰተን ሌላ ጉዳዮችን እናነሳለን። በዛሬው ሁለት ምናልባት ተክላላው ከት እንዲሆን ትንሽዬ ስለአሰለ መሰሰላት አልኹሱፍ ወሰላት አልኩሱፍ صلاه الخسوف بالخاء بالخاء كهنا لا ጨረቃ ማለት ነው بالكاف صلاه الكسوف يميره ደግሞ ለፀሐይ ግርዶሽ የሆነ ነው ያው ተመሳሳይ ነው ባጭሩ الكسوف ወይም الخسوف ማለት الحجاب ማለት ነው መሸፈን መጋረድ ማለት ነው በከፊልም ይሁን በሙሉ ደረጃ ሲጋረድ خسوف ወይም كسوف ይባላል ማለት ነው እና እንግዲህ የሶላት الخسوف አሰጋገዱ ምናልባት ለበተወሰነ መልኩ ያሳያችሁ ይችላል ግን ይሄ تخويف لعباده حتى يرجع اليه ወደ አላህ እስከሚመለሱ ድረስ ሰዎችን ለማስፈራራት ነው ነው በዚህ በሽታ ወረርሽኝ ምክንያት አላህ Subhanahu Wa Ta'ala ከወንጀላችን የተነሳ ብዙ ነገር አሳየ አሁንም በል እነዚህን ጉዳዮች ጀመረ አላህ Subhanahu Wa Ta'ala አሁንም የኛ መመለስ ብቻ ነው አላህ የሚፈልገው ይሄ ውስጣችን ላይ መርበትበት ጉዳዮችን አንጥተን ወደ አላህ ተውበት እንድናደርገው ትልቁ ነገር አለማ ረሱላህ ሰለላሁ ዐለይሂ ወሰለም እንደውም ሪዳቸው እስከሚጎተት ድረስ በድንጋጤ ወደ ሰላት ሁሉ የገሰገሱበት አጋጣሚ ነበርና ትልቁ ነገር ደግሞ ከዚህ ላይ ትልቁ መልእክት ማስተላለፍላችሁ እንግዲህ ሶላት አልኹሱፍ በረሱላህ ሰለላሁ ዐለይሂ ወሰለም ዘመን ሲፈጠር በዛ አጋጣሚ ማለት ነው ኢብራሂም ልጃቸው ሙቶ ነበር በልጅነቱ ማለት ነውና አሃ ይቺ ፀሐይ የተጋረደችው በኢብራሂም አለይሂ ሰላም አሚን በኢብራሂም በነብዩ ሰለላሁ ዐለይሂ ወሰለም ልጅ ምክንያት ነው ብለው ሲያስቡ ረሱላህ ሰለላሁ ዐለይሂ ወሰለም እንግዲህ አንድ ትክክለኛ ያልሆነ ነብይ ቢሆን ምንም ብሎ ነብይ ቢሆን ኖሮ አው ብሎ ነገሮችን ሁሉ ያጋግናቸው ነበር ግን በዛ ዘመን እንደ ያለው ረሱላህ ሰለላሁ ዐለይሂ ወሰለም ላይን ከሲፋል እነዚህ እኮ ፀሐይም ሆነ ጨረቃ አይጋረዱም ለሞት አሐዲን አው ለሐያቴ አንድ ሰው ስለሞተ ወይም አንድ ሰው በህይወት ስለሐለ የሚፈጠር ጉዳይ ማለት አይደለም ብለው ረሱላህ ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነውና ከሆነ ነገር ጋር ማያዝ አይቻልም የኛ ወንጀል ሲበዛ ብቻ ነው እነዚህ ነገሮች የሚፈጠሩት ማለት ነው የሶላት አሰጋገድ ሸርጡ በቅድሚያ ትልቁ ነገር አሁን ከኛ የሚፈልገው ሰው ማለት የሶላት አሰጋገድ ሸርጡ የመጀመሪያው ተክቢራ እናደርጋለን ከዛ ሁለት ረካ ነው የሚሰገደው ግን አራት ሩኩዕ ነው ያለው የመጀመሪያው ተክቢራ ከነው በኋላ ፋቲሃን ቀራለን ከፋቲሃ በኋላ ረዘም ያለ ምን ይችላል አቅማችን በቻልነው መጠን ረዘም ያለ ቁርአን ቀራለን ከዛ ሩኩዕ እናደርጋለን ሩኩዕ አድርገን ከጨረስነ በኋላ ድጋሜ ሰሚ አላህ ሊመን ሐሚዳ ረበና ወለከል ሐምድ በለን ከጨረስነ በኋላ ድጋሜ አንድ ፋቲሃን ቀራና ሌላ ረዘም ያለ ሱራን ቀራለን ፈድግ በድጋሜ ወደ ሩኩዕ እንሄዳለን ሩኩዕን ከጨረስነ በኋላ እንደገና ደግሞ ወደ ቂያም እንመጣና ቀጥታ ወደ ስጁድ እንሄዳለን ማለት ነው ቀጣይ ሁለተኛው ረካዓ በዚህ አይነት መልኩ ስለዚህ በሁለት ረካዓ አራት ሩኩዕ ይሰገዳል ማለት ነው ባጭሩ መልክቱ ይሄን ይመስላል ኢንሻአላህ እንግዲህ አላህ ተውበትን ይወፍቀን ወንጀላችንን አላህ ይማርልን ይዘንልን والله እኛ እዚህ አካባቢ እኛ ሰፈር የነበረንበት አካባቢ እሱ ብቻ አልነበረም የተፈጠረው ትንሽ እንደ ኤርዝኩዊክ እንደሚባለው የመሬት መንቀጥቀጥ በትንሹ ቢያንስ መስኮቶች እስከሚገጫገጭ ድረስ የጀመረበት አጋጣሚ ነገር ነበር ማለት ነውና ስለዚህ አላህ በቁጣው እንዳይን አላህ منظرنا بعين رحمتك ولا تنظرنا بعين غضبك والسلام عليكم ورحمه الله وبركاته